ሰላም ሰላም ውድ ተማሪዎችና የቻናሌ ቤተሰቦች ሰላማችሁ ይብዛ ያልኩኝ ወደ ዛሬ ትምህርት ተገባለሁ። ዛሬ ትምህርታችን Lakes of Ethiopia የኢትዮጵያ ሐይቆች። Most of the lakes are the result of structures that occur during the quaternary period. አብዛኛው የኢትዮጵያ ሐይቆች የተፈጠሩት ከመልክዓ ምድራዊ አቀማመጡ አንጻር ነው። እነዚህ ሐይቆች የተፈጠሩበት ጊዜ quaternary period ይባላል። Most of the lakes are located in the drier part of the country. አብዛኛው የኢትዮጵያ ሐይቆች የሚገኙት ደረቅ የሚባል የኢትዮጵያ የምድር ክፍል ላይ ነው ወይንም በኢትዮጵያ ዝቅተኛ ስፍራዎች ላይ ነው። The natural lakes of Ethiopia classified into two. ኢትዮጵያ ተፈጥሯዊ ሐይቆች በሁለት ይከፈላሉ። ሃይላንድ እና ሪፍት ቫሊ ሌክ ተብሎ ማለት ነው። የከፍተኛ ስፍራ ሐይቆችና የስምጥ ሸለቆ ሐይቆች ተብሎ በሁለት ይከፈላሉ። ሃይላንድ ሌክስ they are dispersed on the plateau either a crater or watershed lakes. እንግዲህ ሃይላንድ ወይም ከፍተኛ ስፍራ ላይ የሚገኙ ሐይቆች ተበታትነው የሚገኙት crater ወይንም watershed ላይ ነው ማለት ነው። crater lakes or watershed lakes. watershed lake is formed when a sheet of lava dam up a shallow surface depression. በእሳተ ገሞራ በተፈጠረ አለት ላይ ተንጣሎ የሚገኙ ሐይቆች ማለት ነው። እነዚህ watershed ይባላሉ። ወይንም በሃይስ ማውንቴን ላይ ሆኖ በእሳተ ገሞራ በተፈጠሩ ላቫዎች ወይንም የቅልጣሎች ላይ ተንሰራፍቶ የሚገኙ ሐይቆች ናቸው። ኤግዛምፕል ሌክ ጣና መውሰድ እንችላለን ወይንም የጣና ሐይቅ እንደ ምሳሌ መውሰድ ይቻላል። crater lake is formed after an explosive volcano breaks a mountain open leave a deep mouth and filled with water. እንግዲህ እሳተ ገሞራ ከፈነዳ በኋላ እሳተ ገሞራው የቀለጠው አለት የወጣበት ቦታ ባዶ ይሆናል። ይሄ ባዶ ቦታ ላይ ውሃ ከሞላ በኋላ የሚፈጠረው ሐይቅ crater lake ተብሎ ይጠራል። watershed lake ሲባል በላቫ ምክንያት ይሄ የቀለጠው አለት ሳተ ተራራማ ስፍራ ፎርም ያደርግና እዛ ተራራው ላይ ወይንም እዛ መልክዓ ምድር ላይ የሚቀመጠው ውሃ watershed lake ይባላል። ነገር ግን crater lake ሲባል ግን ሳተ ገሞራው ሲፈነዳ ክፍት አድርጎ የሚተው ቦታ አለ። ልክ እንደ ዶም ሼፕ የሆነ ማለት ነው። ልክ ሳተ ገሞራው ከፈነዳ በኋላ ቦታው ክፍት ይሆናል። እሳተ ገሞራ በዚህ ቀዳዳ ይወጣል። ዘን በዚህ ቀዳዳ ላይ ውሃ ከሞላ በኋላ የሚፈጠር ሐይቅ crater lake ተብሎ ይጠራል። ለምሳሌ ቢሾፍቱ፣ ወንጪ፣ ዙቃላ፣ ሐሸንጌና ሐይቅ የሚባሉ ሐይቆችን መውሰድ እንችላለን። እንግዲህ እነዚህ ሐይቆች መውሰድ እንችላለን። እነዚህ ሐይቆች ሌክ ወንጪ፣ ሌክ ቢሾፍቱ፣ ሌክ ሻላ፣ ሌክ ዙቃላ እንግዲህ እነዚህ ክብ የሆነ ወይንም እንደዚህ ጉርጓድ እሳተ ገሞራ በፈነዳበት ቦታ ላይ ውሃ ከሞላ በኋላ የሚፈጠሩ ሐይቆች crater lake ተብለው ይጠራሉ። rift valley lakes ኢትዮጵያ ውስጥ ያሉ ስምጥ ሸለቆዎች ወይም ስምጥ ሸለቆዎች የሚገኙ ሐይቆች እነዚህ ናቸው። ከአንድ እስከ ዘጠኝ ያሉት አንድ ቁጥር ሌክ አቤ ነው፣ ሁለት ቁጥር ሌክ ዙዋይ፣ ሶስት ቁጥር ሌክ አብጃታ፣ አራት ቁጥር ሌክ ላንጋ ነው፣ አምስት ቁጥር ሌክ ሻላ፣ 6 ቁጥር ሌክ ሐዋሳ፣ 7 ቁጥር ሌክ አባያ፣ 8 ቁጥር ሌክ ጫሙ፣ 9 ቁጥር ሌክ ጨው ባህር ይሆናል ማለት ነው። ስለዚህ አብዛኛው ኢትዮጵያ ሌክ 9ኙም የኢትዮጵያ ሐይቆች የሚገኙት ስምጥ ሸለቆ ውስጥ ነው ማለት ነው። So rift valley lakes are found in the linear pattern along the floor of the rift. እንግዲህ የስምጥ ሸለቆ ሐይቆች የሚገኙት ዝርግ በሆነው ጠፍጣፋ በሆነውና በሸለቆዎች መካከል በሚገኘው ዝቅተኛ ስፍራ ላይ ነው ማለት ነው። እነዚህ ሐይቆች rift valley lakes ናቸው ማለት ነው። So the rift valley lakes rift valley lakes are found in a linear pattern along the floor of the rift. በrift valley floor ላይ ወይንም ወለል ላይ የሚገኙ ሐይቆች ናቸው ማለት ነው።
ይሄ ከፍተኛ ስፍራ ነው። ይሄ ቦታ እዚሁኛው ቦታ ከፍተኛ ስፍራ ነው። ሃይቆች ያሉ በዝቅተኛ ስፍራ ነው። ስለዚህ እዚህ ጋር ያሉ ወለሉ ላይ ነው የሚገኙናቸው ማለት ነው። So those lakes are is called the Rift Valley lakes and the Highland lakes. Tana is Highland Lake. Abaya Chamu Zuwai Shala Lengano Hawasa Abijata Hike in Hashengeizal. Ethiopia usi miginyo haikoch. The largest lake of Ethiopia is called Tana. Babota yizet in babota sifat. The Highland Lakes of Ethiopia is called Tana. The shallowest lake of is Zuwai, but I'm going to be able to tell you how to do Zuwai tabloid terral. The shallowest lake of Ethiopia is called Zuwai, and the deepest lake of Ethiopia is called Shala. Deepest, but I'm going to tell you how to do Shalok or Haik Dagmo Shala tabloid terral. Ethiopia is the most highland, we have to tell you how to do Haik or Chalo. Ana, Haik in Hashengi, Balalu. ጣና ባህር ዳር ጣና የሚገኘው ባህር ዳር ላይ ነው። ሐይቄ ወደ ደሴ አካባቢ ሐሸንጌ ትግራይ ውስጥ የሚገኙ ሐይቆች ናቸው። የተቀሩት ሪፍት ቫሊ ሌኮች ሆናሉ። ሲግኒፊካንስ ኦፍ ኢትዮጵያ ሌክስ ኤንድ ሪቨርስ። ኢትዮጵያ ወንዞችና ሐይቆች ጥቅማቸው ምንድን ነው? አንደኛ ዘ ሜን ሶርስ ኦፍ ሃይድሮኤሌክትሪክ ፓወር ፕሮዳክሽን፣ ሁለተኛ ሜን ሶርስ ኦፍ ፊሸሪስ ፊሽስ፣ ሶስተኛ ሶርስ ኦፍ ኢሪጌሽን የመስኖ ምንጮች ናቸው። ትራንስፖርቴሽን ሰርቪስ ዋን ሪቨር፣ እንግዲህ ሌክ አቤ ሌክ ባሮ አኮቦ ብቻ ነው ለትራንስፖርቴሽን የሚያገለግለው ከኢትዮጵያ ውስጥ ካሉ ወንዞች በሙሉ። ሶርስ ኦፍ ኢንከም ለገቢ ምንጭ ናቸው። ስለዚህ ሶርስ ኦፍ ሃይድሮሊክ ፓወር ኃይል ምንጭነት ለአሳ እርባታ፣ ለመስኖ፣ ለትራንስፖርቴሽን እና ለገቢ ምንጭነት ያገለግላሉ ማለት ነው። ስለተከታተላችሁኝ አመሰግናለሁ። ቀጣይ ያለውን ማጠቃለያ እንድትከታተሉ በአክብሮትና በትህትና ጠይቃለሁ።